መጋቢ አዲስ ባለችን ሰዓት ጥበት አንጻር ባጭሩ አንድ ነገር ታላነሳ ለለዩት አልፈለኩም። መልካም እንግዲህ 40 ቀን ተጾመ ተጸለየ ስግደት ላይ ተዋለ ሱባኤ ተገባ ይሄ ሁሉ ክርስቶስ 2000 አመቱ ሙሉ የሞተ የተነሳ አይደለም መታሰቢያ ተደርጎ ነው። ቅድም መጀመሪያ ሲገቡ ጀምሮ የተናገሩት የፍቅር ጉዳይ አለ። አዎ በቃ ይሄንን አስበን እንደ ልክ እንደማንኛውም ባል ለዛሬ አመት ቀጠሮ ይዘን እንለያይበት ምንድነው ፋይዳው ይሄ ሁሉ ጾሙ ሱባኤው ስግደቱ የተላለፈው ሁሉ በአጠቃላይ ከክርስቶስስ የሚተላለፈው መልእክት ምንድነው? በጣም ጥሩ ነው። እግዚአብሔር ይስጥልኝ። ቁልፍ ጥያቄ ነው። መቼም ጥያቄ በመቆስቆስና ጥያቄ በማሰብ በጣም ነው ማደንቅ። እድሜና ጤና ይስጥልኝ። በጣም ነው ደስ የሚለኝ። እንግዲህ የክርስትና የዞረ ድምር ውጤቱ የሐዲስ ኪዳንም የብሉይ ኪዳንም የሌሎች መጻሕፍት የአራቱ ጉባኤያት የገድላት የድርሳናት የተአምራት የስንክሳሩ የውዳሴው የቅዳሴው የሰዓታቱ የማህሌቱ የነዚህ ሁሉ የዞረ ድምር ውጤት ምንድነው ይባል? ሰውን ሰው ማድረግ ነው። ሰውን ከእግዚአብሔር ጋር ማገናኘት ነው። እነዚህ ሁሉ ነገሮች እግዚአብሔርን ከሰማያ ሰማያት ያወረደው ሰማይ ዙፋኔ ነው ምድርም የግሬ መረገጫ ነው ያለው እግዚአብሔር አሁን ምድር አይደለም በሶስት ክንድ ከስንዝር መስቀል ላይ ተወስኖ ተቸንክሮ እጁን እግሩን ተቸንክሮ በጦር ተወግቶ ተገርፎ በጥፊ ተመቶ ምራቅ ተተፍቶበት ሐሞት ቆምጣጤ ተጠጥቶ የሽዋግል ተደፍቶ ይሄን ሁሉ መከራ የተቀበለው ለምንድነው ሲባል ባለፈው ውይይታችን እንዳነሳ ነው ለሰው ነው። ሰው ውድ ፍጥረት ነው፣ ክቡር ፍጥረት ነው፣ ሕያው ፍጥረት ነው፣ ዘላለማዊ ፍጥረት ነው። እንደ እንስሳት ለጊዜው እንደ መላእክት ለዘላለም የሚኖር ነው። እንደ እንስሳት ለጊዜው በሚኖራት እቺ በዚህ እገሌ በዚህ ቦታ ተወለደ ተብሎ በዚህ ቦታ ሞተ ይባላል አይደል? እቺ አጭሯ የቅምሻ ኑሮ ይሏታል ሊቃውንቱ። መደበኛው ኑሮ ደግሞ ከሞት ወደ የሚቀጥል መጀመሪያ እንጂ መጨረሻ የሌለበት ዘላለማዊ ሕይወት የምናገኝበት ኢየሱስ ክርስቶስ ይሄን ሁሉ መከራ የከፈለበትን ዋጋ የምናገኝበት ከሞት ወደ ሌላ መንግስት አለ፣ ሌላ ሀገር አለ። ስለዚህ እዚህ በምንኖርበት ጊዜ እንደ ሰውነታችን ተግባብተን ተፋቅረን እንደ ክርስትናችን ንስሐ ገብተን ስጋው ደግሞ ተቀብለን በሃይማኖታችን ጸንተን ፍቅሩን አዳብረን በትዳራችን በንግዳችን በተሰማራንበት የሥራ መስክ ሁሉ የህሊና ተጠያቂነት አሁን በእኛ ዘመን ትልቁ ስተት ምንድነው? ከሰው ይልቅ ገንዘብ ቅድሚያውን ወሰደ። ከሰው ይልቅ ጥቅም ቅድሚያውን ወሰደ። አሁን እኔ በጣም ነው የሚያሳዝነኝ። አባሁን ጊዜ ሰው ለማስገደል እንኳን አንተ 200 ብር ብታገኝ እኮ ሰው ማስገደል ትችላለህ። እግዚአብሔር ግን ሰው ለማዳን በ200 ብር አይደለም በ200 ሚሊዮን ብር እንኳን ያንድ ሰው ጸጉር አይገኝም። እግዚአብሔር ቅዱስ ጴጥሮስ ሲናገር ምን ይላል? የተገዛችሁ በሚያልፍ ወርቅና ብር ሳይሆን በከበረው በክርስቶስ ደም ነው የሚለውና በእውነት ፍቅራችንን አንድነታችንን ስንሰግዱለን ስንጸልዩለን በቤታችን ጭቅጭቅ የሚጠብቀን ከሆነ በትዳራችን ሰላም ከሌለን በተሰማራንበት የንግድ ርካታ ከሌለን እግዚአብሔር ይመስገን ብለን ያለን ይበቃናል ብለን ተግባብተን ተስማምተን መኖር ካልቻል የሁሉ ድካማችን ከንቱ ነው የሚሆነውና በሃይማኖት ብንመሳሰልም ባንመሳሰልም እንግዲህ 80 ሚሊዮን ኢትዮጵያውያን የዚች ሀገር ዜጎች ነን። ያለው ሁሉ የጋራችን ነው። ያለው ሁሉ የኛ እንድንጠቀምበት ነው እንድናለማው ነው። ተግባብተን ተስማምተን ሀገሪቱን ጋር ጣርገን በልተልን ሞት እንጂ እሷ ይያለች እኛን እናልቃ ይገባም እና ፍቅር ሊኖረን ይገባል ለማለት ነው። መጋቢ አዲስ እሸቱ አለማየሁ የሰዋሰው ብራክ ቅዱስ ጳውሎስ መንፈሳዊ ኮሌጅ መምህር በእጅጉ አመሰግናለሁ። እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። ይሄንን ፕሮግራም አዘጋጅተህ ስለ ክርስቶስ መመሰክርበትን የመድረክ ስላዘጋጀህልኝ ይሄን ፕሮግራም ለሚሰሙ ሰዎች ምን መልእክት እንዳስተላልፍ ይሄን እድል ስለሰጠኝ አመሰግናለሁ። እግዚአብሔር ይስጥልን፣ ስራህን ይባርክልን፣ ሀገራችንን ስራችንን ይባርክልን። አልፋና ኦሜጋ ፈጣሪዬ